ያስፈልገን ሲባል ለመዳን አንዱና ዋጋው ትልቁ ነገር አንድ መሆን ነው። እንግዲህ ስለ አንድነት ስነግራችሁ አንድነት ዓለምን ራሱ አጽንቶ የሚያኖራት አንድነት ነው። ምን ማለት ነው? አሁንም ዝም ብላችሁ ቸኩላችሁ አትስሙ፣ ቆዩ እስከ መጨረሻው። ዓለምን የሚያኖራት አንድነት ነው ስል ምን ማለት ነው? እግዚአብሔር ተመልከቱ፣ ዓለም የተፈጠረው በእግዚአብሔር ነው። አጽንቶ የሚያኖረው እግዚአብሔር ነው። የዓለም አንድነት ከምን መጣ ስንል ከእግዚአብሔር ነው። አንድነት ማለት የራስ የሆነን ነገር አጥፍቶ ብንጭኳን ቁጭ በሉ እናንተ ትንሽ ቁሙ፣ እንደዚህም እንደዚህ በሉ እስኪ እንድታርፉ። በባህሪው ሞት በመንግስቱ ሽረት የሌለበት እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉም፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብ። ክቡር አባታችን መልአከ ብርሃን ቆሞስ አባ ክፍለ ማርያም፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታ የሰበሰበን አምላካችን የተመሰገነ ይሁን። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። አሁን እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል አንድነታችንን አንተው በሚል ርዕስ ነው። እስኪ በሉላችሁም አንድነታችንን አንተው። መጀመሪያ ወንዶች በብሽ አንድነታችንን አንተው። እስኪ ደግሞ እናቶች በሉ በጋራ ደግሞ አንድነታችንን አንተው። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ከቁጥር 25 ላይ እንማማራለን። እንግዲህ የእግዚአብሔር ቤተሰቦች ጉባኤ ስንማር በአንድ ጉባኤ አንድ ጥያቄ መመለስ አለብን። በአንድ ጉባኤ እግዚአብሔር ባለጸጋ ነው። ሰባኪው መምህሩ ሲያስተምር ቢያንስ ለዚህ ሕዝብ አንድ ጥያቄ ልመልስ ይገባኛል እንደ እግዚአብሔር ቸርነት ብሎ ነው የሚያስተምር። እሱ ግን ባለጸጋ ስለሆነ ሰባኪው ያላሰበውን ችግር ሁሉ ለምዕመናን ይመልሳል። በእግዚአብሔር ባለጸግነት ግን ሁላችሁም በጉባኤው ስትቀመጡ ዛሬ በዚህ ጉባኤ የተመለሰልኝ ጥያቄ ምንድን ነው ብላችሁ ማሰብ አለባችሁ። ልክ እንደዚሁም ሁሉ ጉባኤ ስንማር ሰይጣን ከቀደደብኝ ቤቴ ቆርጬ የወሰድኩት ምንድን ነው? ቀዳዳይ ላይ የማቆመው እንጨት ዛሬ የቆረጥኩት ምንድን ነው ብላችሁ በዓላማ ማዳመጥ ይገባል ማለት ነው። ስለዚህ ዛሬ በዛሬው ጉባኤያችን እንደ እግዚአብሔር ቸርነት የምንማማረው ኦርቶዶክሳዊ አንድነት ምንድን ነው? አንድነት ማለት ምን ማለት ነው? አንድነት ጥቅሙ ምንድን ነው? እንዳሁን ሁሉም ሰው አንድነውን፣ ፖለቲከኛውም አንድነውን ይላል፣ ዘረኛው ሰውም አንድነውን ይላል፣ እምነት የሌለው ሰውም አንድነውን ይላል፣ ፈላስፋውም አንድኑን ይላል፣ ዘፋኙም አንድኑን ይላል። ግን ኦርቶዶክሳዊ ሰው የሚያምን ሰው አንድነት ማለት ለሚያምን ሰው ምን ማለት ነው? እንደ ቤተ ክርስቲያን ልጅነታችን ምን ብለን ነው የምንተረጉመው? ጥቅሙስ ምንድን ነው የሚለውን በዚህ ጉባኤ እንደ እግዚአብሔር ቸርነት እንማማራለን። የአንድነት ባለቤት ቅዱስ እግዚአብሔር በቸርነቱ ከሁላችን አይለን። እንግዲህ የእግዚአብሔር ቤተሰቦች ስለ አንድነት አንድነታችን አንተው ወይ ንድግ ማይመረነ ዘከመ ያለም ምሉ ካልአን አንድነታችንን አንተው፣ ማህበራችንን አንተው። ሌሎች ጉባኤ መፍታት እንደለመዱ አንድነትን ማቋረጥ እንደለመዱ አንድነታችን አናቋርጥ። በመጽሐፍ ቅዱስ ብዙ ለድህነት ታስበው የተሰጡ ትምህርቶች አሉ። መጽሐፍ ቅዱስ ውስጥ የሰው ስም እንኳን ቢሆን ለድህነት ያልተጻፈ ነገር የለም። ሁሉም እንድንማርበት የሰይጣን ስም እንኳን የተጻፈው እንደሱ ሰይጣን እንዳንሆን ተምረን በሱ እንድንድን። ሁሉም ነገር ዋጋ አለው። መጽሐፍ ቅዱስ መንፈስ ቅዱስ ለሰው ዋጋ ሰጥቶ ያስተላለፈው የእግዚአብሔር መልእክት ነው። ከዚያ ውስጥ አንዱ ክርስቲያን ሊያውቀው የሚገባ ፍጥረት ሊያውቀው የሚገባ ፍጥረት የሚድንበት ነገር አንድነት ነው ተብሎ ተጽፏል።
ስለዚህ ለመዳን እንቁረብ፣ ለመዳን እንጸልይ፣ ለመዳን እንጾም፣ ምግባር እንስራ እንደሚባለው ለመዳን አንዱ ምንድነው የሚያስፈልገን ሲባል ለመዳን አንዱና ዋጋው ትልቁ ነገር አንድ መሆን ነው። እንግዲህ ስለ አንድነት ስነግራችሁ አንድነት ዓለምን ራሱ አጥንቶ የሚያኖራት አንድነት ነው። ምን ማለት ነው? አሁንም ዝም ብላችሁ ቸኩላችሁ አትስሙ፣ ቆዩ እስከ መጨረሻው። ዓለምን የሚያኖራት አንድነት ነው ስል ምን ማለት ነው? እግዚአብሔር ተመልከቱ፣ ዓለም የተፈጠረው በእግዚአብሔር ነው። አጥንቶ የሚያኖረው እግዚአብሔር ነው። የዓለም አንድነት ከምን መጣ ስንል ከእግዚአብሔር ነው። አንድነት ማለት የራስ የሆነን ነገር አጥፍቶ የሌላውን መቀበል አይደለም። አንዱ ለሌላው ዕዳ አለመሆን፣ አንዱ ለሌላው አጥፊ አለመሆን፣ የራስን ይዞ ለሌላው ሕይወት መኖር፣ ለሌላው መሰረት መቆሚያ መኖሪያ መሆን መቻል፣ ራስንም አለማጥፋት፣ ከሌላ ጋር የሚያጣላንን ጠባይ አስወግዶ የሚያለያይን ሳይሆን የሚታረቅበትን ጎዳና ፈልጎ በሚያለያየው ተለያይቶ በሚስማሙበት መስማማት ነው። እሱ አንድነት ይባላል። ምሳሌ ፀሐይና ምሳሌ ውሃና እሳት ይለያያሉ። ውሃና እሳት ይለያዩ። ውሃ ለእሳት ጠላት ነው፣ እሳት ያጠፋዋል። እሳት ለውሃ ጠላት ነው፣ ያጠፋዋል። ውሃ ለእሳት ያፈለዋል፣ ያደርቀዋል። ተስማምተው የሚያኖራቸው አንድ ጠባይ አለ። ምን ይባላል? ብሩህነት ይባላል። ውሃ ብሩህ ነው፣ ብርሃን አለው፣ መልክ ያሳያል። እሳት ብሩህ ነው። እንደዚህም ሁሉ በዚህ ተስማምተው ይኖራሉ። የት ነው ተስማምተው የሚኖሩ ካላችሁ፣ ለምሳሌ ይቺ መሬት የጸናችው ከውሃ ላይ ነው። ውሃው የጸናው ደግሞ ከእሳት ላይ ነው። እሳትና ነፋስ ደግሞ ጠላቶች ናቸው። ያም ነፋሱን ያቆመዋል። ሙቀት ሲበዛ ለምሳሌ ስድስት ሰዓት አካባቢ ነፋስ አይበረታም። በረድ ሲል ነፋስ የሚበረታው ነፋስም እንዲሁ ለውሃ ደግሞ ጠላቱ ነው። ፈልሶ ያጠፋዋል፣ ያቀዘቅዘዋል፣ ያበርደዋል። የሚያስደንቃችሁ ደግሞ እሳት ጸንቶ የሚኖረው በነፋስ ላይ ነው። ከዚህ መሬት በታች ውሃ አለ፣ ከውሃው በታች ምን አለ? ውሃ አለ። ውሃና እሳት ተጠባብቀው ይኖራሉ። እሳቱ ደግሞ ከነፋስ ላይ ጸንቶ ይኖራሉ። ከነፋስ ላይ ጸንቶ ይኖራል በሚጠባበቁበት። እኛ ራሱ የተፈጠርነው ከመሬት ሳንሆን እዚህ ውስጥ እሳት አለ። እኔ እሳት ነኝ። ስቆጣ ይታወቃል። ሰው በዝሙ ሲፈተን ከእሳት መፈጠሩ ይታወቃል። ሲናደድ ይታወቃል። ወኔ ሲኖረው፣ ጀግንነት ሲሰማው ከእሳት መፈጠሩ ይታወቃል። ሰው ነፋስ ነው፣ ይቸኩላል። ነፋስ መሮጥ አይሰራም። ነፋስ መሆኑ በዚህ ይታወቃል። ሰው ውሃ ነው። ውሃ ይጠማል፣ ያለባል፣ ውሃ ይፈልጋል። ከዚህ የተነሳ ከውሃ መፈጠሩ ይታወቃል። ተስፋ ይቆርጣል፣ ቅስቅስ ይላል። ከውሃ መፈጠሩ ሰው ከአፈር መፈጠሩ ይፈል በምን ይታወቃል? ይበላል፣ ሲሞት አፈር ይሆናል። የምድር ጸጋ ይፈልጋል፣ ሲያረጅ ወደ መሬት ይጎረበሳል። ከመሬት በቅሏልና ዘመኑን ያውቃል፣ ወደ መሬት ይጎረበሳል። የመጣው ልጅ ነው መሬት ማለት ነው። ከአፈር መፈጠሩ በዚህ ይታወቃል። ይገዝፋል፣ ይወፍራል፣ ይከሳል። መሬት ሲቆፍሩት አንድ ሰው ቆፍርበት እየከሳል ሚባል ሰው ደግሞ ሲርቦ ይከሳል፣ ደግሞ ይወፍራል። ከአፈር ስለተፈጠረ ሲችል ደግሞ ይችላል። መሬት ምን መቻላል? ይታገሳል። መታገስም ደግሞ አለ። ከዚህ ይታወቃል። አሁን እነዚህ ጠላቶች ሰው ውስጥ ተስማምቶ ይኖራል። አሁን እኮ የውሃ ባህርይ ከነፋስ ባህርይ ከእሳቱ ጋር የሚጣለቁ የራሴ ብዙ አባ መሬት ያሉ መሆኑ ፍልስልስ ማለት ነው ማለት ነፋሱ ጠባይ እሳቱ ቢለው፣ እሳቱ ነፋሱ ቢለው፣ ውሃው እሳቱ ቢለው፣ መሬቱ ነፋሱ ቢለው ተፈላለሽ መሆን ይገርማል። አስማምቶ እግዚአብሔር አስታርቆ እኔን አዳራሽ አድርጎ ጠባይኞችን ያኖራቸዋል። የእግዚአብሔር አንድነት ዓለምን አንድ አድርጎታል። አንድ ምድር፣ አንድ ሰማይ። እብነ አድማስ የሚባል የጸና የመሬት ዳርቻና የዚህ ጠፈር ዳርቻ እብነ አድማስ ይባላል። ሁለቱ የተያያዙበት ነው። ዋስተጣበቅዋ ዲበ እብነ ኳኩ ይላል። በዮ እንደተናገረ እንደ መሶብና እንደ መሶብ ክዳን ጠፈርና መሬትን አድማስ በሚባል ደንጊያ አስማምቶ አንድ ዓለም አድርጎታል።
አሁንኛ በዚህ ከረጢቱ ተባጥረን ነው የምንመላለስ። ችግር ቢገጥማ ጻጥ ይሄ ተፈላለ መሬት የቴና የመሬት አጥንቷ ሰውን አጥንቶ ላይ የሚያኖሩት ይባላሉ። ስጋ አጥንት ጠጉር ናቸው ይባላል። ሰውን አጥንቶ የሚያኖሩት ምንድና ጅማት ይቅርታል። ጅማት አጥንት ስጋ ጠጉራል። መሬት እጥያታል። እንደ አጥንት አለት አላት፣ እንደ ስጋ አፈር አላት፣ እንደ ጅማት የዛፍ ስር አላት። ግብርና ወገኑም የችግኝ ነው የሚል ጅማት ስላለ ጅማቱ እኮ መጽሐፍ ቅዱሳዊ እኮ ነው። እናንተ አሁን አግሪካልቸር ምናምን ያላችሁ ትሳኮራላችሁ እንጂ ቤተክርስቲያን ይቅር መስተስሮ ይበል። የመሬት አጥንቶ አለት ጅማ ጋር ደግሞ ምንድነው? የዛፍ ስር ጠጉ ጋር ደግሞ ምንድነው? ሳር ነው። መሬት አየር ሰው እኮ ነው። ስጋ ደግሞ ምንድነው? አፈሯል። እንዲህ አጥንቶ ነው የሚያመራ አስማምቶ። አሁን ይህ አንድነት ከየት መጣ ስትሉ ከእግዚአብሔር አንድነት ነው። ከእግዚአብሔር አንድነት የፍጥረት አንድነት መጣ። ስላሴ ዘላለም ጸንተው የሚኖሩ አንድ አምላክ ናቸው። አወልድ መንፈስ ቅዱስ የሚያጸናቸው ምንድን ነው? አንድነት። አንድ ልብ አላቸው አብ፣ አንድ ቃል አላቸው ወልድ፣ አንድ እስትንፋስ አላቸው መንፈስ ቅዱስ። ከዚህ የተነሳ ስላሴ አንድ ሆነው ይኖራል። ከዚያሳ አንድ መንግስት፣ እሺ አንድ ስልጣን። ከዚያስ አቲምኩና ይወዳቸው። አንድ መንግስት አላቸው፣ አንድ ፍርድ አላቸው፣ አንድ ህይወት አላቸው፣ አንድ ብርሃን አላቸው፣ አንድ ብርሃን አላቸው፣ አንድ መንበር አላቸው፣ አንድ ግዛት አላቸው። አብ ባለበት ዓለም ወልድ ይኖራል፣ መንፈስ ቅዱስ ይኖራል። ወልድ ባለበት ዓለም አብ ይኖራል፣ መንፈስ ቅዱስ ይኖራል። መንፈስ ቅዱስ ባለበት ዓለም አብ ይኖራል፣ ወልድ ይኖራል። አንድነት አጽንቶ ይኖራቸዋል፣ ያኖራቸዋል። ተመልከቱ። እርስ በርሷ የምትለያይ መንግስት ትጠፋለች ይላል እግዚአብሔር። ጌታችን ኢየሱስ ክርስቶስ ማቴዎስ 12 ላይ ሲናገር እርስ በርሷ የምትለያይ መንግስት ትጠፋለች ይላል። ስለዚህ ስላሴ ሞት የለባቸው፣ ስላሴ ሽረት የለባቸው፣ ስላሴ ህማም የለባቸው፣ ስላሴ ማጣት የለባቸው፣ ስላሴ ድህነት የለባቸው፣ ስላሴ ሐዘን የለባቸው፣ ስላሴ ሁከት የለባቸው። ምንድን ነው እንዲያርጎ የሚያኖራቸው ስትሉ ስለማይለያዩ። እስኪ ስለማይለያዩ ወይ ስለማይለያዩ ስላሴ ለዘላለም ይኖራሉ፣ በአንድ መንግስት ጸንቶ ይኖራሉ። አንድ መለኮት የሶስቱን አካላት አጽንቶ እንዲኖሩ ያደርጋቸዋል። አንድ መለኮትነት ማለት ተገናዝቦ መኖር፣ አብ ለወልድ ለመንፈስ ቅዱስ ልብ ሆኖ መኖሩ፣ ወልድ ለአብ ለመንፈስ ቅዱስ ቃል መሆኑ፣ መንፈስ ቅዱስ ለወልድ ለአብ እስትንፋስ መሆኑ፣ በአንድ እስትንፋስ ጸንተው ለዘላለም ይኖራሉ። እግዚአብሔር መንግስቱ ዘላለም የሆነበት ምክንያት ስለማይለያዩ ነው። ቢለያዩ ግን ለወልድ ለብቻው ህይወት የለው፣ ለአብ ለብቻው ህይወት የለው፣ ለመንፈስ ቅዱስ ለብቻው ህይወት የለው። የሚለያይ ህይወት ስለሌላቸው፣ የሚለያይ መንግስት ስለሌላቸው፣ የሚለያይ ልብ ስለሌላቸው፣ የሚለያይ ቃል ስለሌላቸው፣ የሚለያይ እስትንፋስ ስለሌላቸው አሐቲ ቅድምና ሆሙ ለስላሴ ወአሐዱ እሙንቱ በቅድምና። የስላሴ ቀዳማዊነታቸው አንድ ነው፣ መንግስታቸው አንድ ነው። በቀዳማዊነትም አንድ ናቸው። የለየ ብቻ ምክርም ቃልም የላቸው። አወልዶ መንፈስ ቅዱስ ይፌኑ፣ አወልዶ መንፈስ ቅዱስ ያሰለጥኑ፣ አወልዶ መንፈስ ቅዱስ ሰማይ ገቡ፣ አወልዶ መንፈስ ቅዱስ ይሄልዩ፣ አወልዶ መንፈስ ቅዱስ ይሰምሩ፣ አወልዶ መንፈስ ቅዱስ ይገብሩ፣ አወልዶ መንፈስ ቅዱስ ያስተዋድሉ፣ አወልዶ መንፈስ ቅዱስ ያጣጥሩ። በቃ ያው ማከናወንም አንድ ነው፣ ማከናወንም አንድ ነው፣ መስጠትም አንድ ነው፣ መንሳትም አንድ ነው፣ ማሰልጠንም አንድ ነው፣ ምክርም አንድ ነው፣ ፈቃድም አንድ ነው፣ መስራትም አንድ ነው፣ መፍረድም ማንጻት። አወልዶ መንፈስ ቅዱስ ያነጽሁ፣ አወልዶ መንፈስ ቅዱስ ያጸርዩ፣ አወልዶ መንፈስ ቅዱስ ይቀድሱ። ማንጻትም አንድ ነው፣ ማጥራትም አንድ ነው፣ መቀደስም አንድ ነው፣ መባረክም አንድ ነው። አወልዶ መንፈስ ቅዱስ ይመክ ይሰሩ፣ አወልዶ መንፈስ ቅዱስ ያለምዱ፣ አወልዶ መንፈስ ቅዱስ ይመዱ። ምክር መስጠት መመለጥም አንድ ነው። ሰው መሳብም አንድ ነው። ማልመድም አንድ ነው። አወልዶ መንፈስ ቅዱስ ያጠርቁ ማጽናትም አንድ ነው። አወልዶ መንፈስ ቅዱስ ያለብሱ ማድረስም አንድ ነው። ያመግሱ አንድ ነው። ያከብሩ አንድ ነው።
ይነብሩ አንድ ነው፣ መፍረድም አንድ ነው፣ ፍርዳቸውም አንድ ነው፣ መመርመራቸውም አንድ ነው፣ ጥበባቸውም አንድ ነው፣ እውቀታቸውም አንድ ነው። በአንድ ጸንተው ስለሚኖሩ የእግዚአብሔር መንግስት የሚባለው አቤቱ መንበር የዘላለም መንበር ነው ይባላል። መንበር የዘላለም መንበር ነው። አንድነት ስላለ ነው። መለያየት ስለሌለበት የእግዚአብሔር መንግስቱ የዘላለም ናት። መለያየት በሌለበት ህይወት አለ። መለያየት በሌለበት ጽናት አለ፣ አለመለወጥ አለ። እኔ እግዚአብሔር አምላካችሁ አልለወጥም። ለምን? መለያየት ስለሌለ እኔ እግዚአብሔር አምላካችሁ አልለወጥም። እስመስም ከተመለኮት ዘሊበላዊሁ እይተነጥል እምዝሃለሁ ቦቱ በባይሉ ጸንፊያ ለጌትነቱ አይፋለስም፣ አይታወቅም። ንህነሰን የሚለው አይደለም። ተመልከቱ። ንጠፍ ወይ ንሄሉ እስመቅሩሙ ስናለመ ሊባቀስ እኛ ግን እንጠፋለን፣ እንለወጣለን። ለምን? መለያየትን አምጥተናልና። አንተ አቅረም ከሳለ ቦታ ለምድር አንተ አቤቱ ከጥንት መጀመሪያ ምድርን መሰረትካት። ወግብረ ደዊ ከማንቱ ሰማያት፣ ሰማያትን የእጅ ስራዎች ናቸው። እማንቱ ሰይት ሀጎላ፣ እነርሱ ግን ይጠፋሉ። ወከመሞጣይት ትበልጦም ወይ ትበለጡ፣ ብል እንደበላ መጋረጃ ትለውጣቸዋል፣ ይለወጣል። አንተሰ አንተ ክመ አንተ ግን ለዘላለም ያው ነህ። ወአመት ገኒ እየሀልቅ እድሜህም አያልቅብህም፣ እርጅናም የለብህም። ቀዳማዊ ውቱ ዘይብልዎ እማይዜ ዳህራዊ ውቱ ዘይብልዎ እስከዜ ወማይከላዊ ውቱ ዘይብልዎ እስከይዜ። ኤጲፋኒዎስ በቅዳሴ ትናንት የሌለው ቀዳማዊ፣ ዛሬ የሌለው ማይከላዊ፣ ነገ የሌለው ዳህራዊ አልቦ እርሳለሁ ዛሬሁ ይላል። ተመልከቱ። ዋዶ ማይለት ለክዋኔሁ ላነዋወሩ ጥንት የለው ወይም መነሻ የለው ወይም መዳረሻ የለው። ተመልከቱ። ዋዶ ሁልቁል አመታቲሁ ለዘመናቱም ቁጥር የለው። እግዚአብሔር ቅዱስ በቅዳሴሁ አብይ በበዩ እኩት በአንኮቴቱ ለምስጋናው ማለቂያ የለው ለቸርነቱ ወሰን የለው። ዋል ወድንጋ ግረባ ይነጥበቡ ለጥበቡ ዳርቻ የሌለው ወንዝ የሚፈስ እርከን ዳርቻ የሌለው ወንዝ የማይደርሱበት ሰማይ የማይዋኙት ባህር የማይታወቅ ሰላም የማይጠፋ ብርሃን የማይሸር የማይሻር ንጉሥ የማይደኝ ባለጸጋ የማይሞት ሕይወት ማን ነው? እርሱ እግዚአብሔር። ለምን? ስለማይለያይ ስለማይለወጡ ስለማይለያይ የማይታወቁ ስለማይለያይ ጸንቶ የሚኖረው ልዩነት ስለሌለበት ነው። በእግዚአብሔር ዘንድ ልዩነት ስለሌለ ከዚያ እግዚአብሔር ይህንን ዓለም ያ አንድ የሆነው እግዚአብሔር ይህንን ዓለም ፈጠረ። ሰዓለምንም አስማምቶ አንድ አድርጎ ፈጠረ። ዲያብሎስ መጀመሪያ ይህንን አንድነት ማበላሸት ፈለገ። የመጀመሪያው አንድነት የመላእክት አንድነት ነው። ተነሳም መበተን ጀመረ። እኔ ፈጣሪናል አወቀ። ዲያብሎስ ዓለምን ማጥፋት ሲጀምር ጠብ የሚጀምር በምንድን ነው ካላችሁን፣ አንድነትን በመበተን ነው የሚጀምረው። ማኅበረ መላእክትን በመበተን ጀመረ። እዚያ ውስጥ ቅዱስ ገብርኤል ተነስቶ ማኅበሩ እስከሚያጸናው ድረስ ወኃይልኦ መላከ ሰላም በቃሉ የሰላም መልአክ ቅዱስ ገብርኤል ጎበዝ ላይ ያለንበት ንጽና ብሎ ጠንክሮ እንደሚያዋጋ አርበኛ አይዟችሁ በርቱ ብሎ ፈርቶ ሊሸሽ ሊበተን የነበረው ወታደር እንደሚያበረታ የጦር መሪ የሃይማኖት አርበኛ ሆኖ በቅዱሳን መላእክት መካከል ሰላምን ሰብኮ አጸናቸው። አንድነታችን ተዋነቱ ቢገባንም ባይገባንም ቢረዳንም ባይረዳንም ፈጣሪያችን እስኪመጣ ድረስ በያለንበት ቆይተን ማህበራችንን ጠብቀ ማህበራቸውን ጠብቀ አንድነታቸውን አጸኑ። የተበተኑትን ግማሹን የአየር ጋሪን አድርጎ በተኑ፣ ግማሹን ጦረጡ ሳወረ፣ ግማሹን የመሬት ጋሪን አድርጎ ዛሬ ይበጠብጠለ። የጸኑት ግን ምን አለቻቸው? እግዚአብሔር ጽናታቸውን አይቶ
ከወደ ምስራቅ ብርሃን አጎረፈላቸው። ያ ብርሃን ሲጎርፍላቸው ወይቲ ብርሃን ቆነጦ ማይብሮ ይቺ ብርሃን ለቅዱሳን መላእክት ምን ሆነቻቸው? እውቀት ሆነቻቸው። ያ ተመልከቱ፣ ለቅዱሳን መላእክት የወረደው ብርሃን የወረደው ከምንድን ነው የተነሳ? ከአንድነት ነው። አንድነት ባለበት ብርሃን አለ። ብርሃን ባለበት እግዚአብሔር አለ። እግዚአብሔር ባለበት ሰላም አለ። ሰላም ባለበት ሀብት አለ። ስለዚህ ከዚህ የተነሳ ያንን አሸንፍ ቀጥሎ የነበረው የአዳምና የሔዋን አንድነት ነው። ያንን ይዞ ገነት ተጠበረ። ሔዋንን ከአዳም ጋር አጣለ። አያችኋል? አዳምና ሔዋን ከወድቁ በኋላ ሲጠየቁ ምንድን ነው የጀመሩ? መለያየታል የጀመሩ። አዳም ለምን ዕፀ በለስ በላ? የፈጠርካት አሳሳተችኝ አለ። ሔዋን ከዚህ በኋላ ምን አለ? ከዚህ በኋላ አለተመርገር አንቺን ማየት ፈጽሞ አልፈልግም አለ። እንደውም አንድ ቀን ምን አደረገ መሰላችሁ? አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን።